የዜና መጽሔት የኦሮሚያ ባለስልጣናት መታሰር፣ ኬንያ የገቡ ኢትዮጵያውያን ስደተኞች ችግር፣ የላፍቶ ነዋሪዎች አቤቱታ፣ የውጭ ጉዳይ ሚኒስቴር መግለጫና አዲሱ የጀርመን መንግስት መርህና አፍሪካ ያላቸውን ጉዳዮች ነው ዜና መጽሔቱ የሚያስተነትነው። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያ መንግስት ያስቸኳይ ጊዜ አዋጅ ከጣለ ወዲህ በኦሮሚያ ክልላዊ መስተዳደር በርካታ ሰዎች መታሰራቸው እየተነገረ ነው። ያስቸኳይ ጊዜ አዋጁን ገቢር የሚያደርገው ኮማንድ ፖስት የተባለው መስሪያ ቤት ተራቶን ነዋሪዎችን ከማሰር አልፎ በኦሮሚያ ክልል የመንግስት ባለስልጣናትና የጸጥታ አስከባሪዎችን እና አዛዦቻቸውን ጭምር ማሰር መጀመሩን ዘገባዎች አመልክታሉ። በዛሬው ዕለትም የኦሮሚያ የፍትህ ቢሮ የኮሙኒኬሽን ጉዳዮች ኃላፊ አቶ ታዬ ደንደዓ መታሰራቸው ተዘግቧል። መርጋዮናስ ተጨማሪ ዘገባ አለው። በኢትዮጵያ ያስቸኳይ ጊዜ አዋጅ አፈጻጸም የሚከታተል ኮማንድ ፖስት ተብሎ የሚጠራው በኦሮሚያ ክልል በተለያዩ ቦታዎች የመንግስት ባለስልጣናትንና የጸጥታ አስከባሪ ኃይሎችን እያሰረ መሆኑን መረጃዎች ያመለክታሉ። በዛሬው ዕለትም የኦሮሚያ ፍትህ ቢሮ የኮሙኒኬሽን ጉዳዮች ኃላፊ አቶ ታዬ ደንደዓ መታሰራቸው ተሰምቷል። በኦሮሚያ ክልል የትየት ቦታዎች ኮማንድ ፖስቱ እንዲህ ያለውን እርምጃ እየወሰደ እንደሚገኝ ጉዳዩን በቅርበት የሚከታተሉ ስማቸው እንዳይጠቀስ የፈለጉ አንድ ግለሰብ እንዲህ ይዘረዝራሉ። በኦሮሚያ ባለስልጣናት ከንቲባዎች ላይ ፖሊሶችና ጸጥታ ዘርፉ ላይም እንደዚህ አይነት እስሮች እየተደረጉ ነውና አሁን ታስሩ የሚባሉት ነቀምት ላይ ከንቲባው እስከ ጸጥታ ዘርፍ ኃላፊው ፖሊስ ኮማንደሩ ከእንደዚያው ደምቢዶሎ ላይ እዚህ ወደ ጭሮ ላይ የተለያዩ ወረዳዎች ላይ ደግሞ ብዙ ቦታ ነው እንደውም እና ያልተረጋገጡ ብዙ እንትኖች ናቸው ያሉት እና ዛሬ ደግሞ እየሰማን ያለ ነው ታዬ ደንደዓ ራሱ ታስሯል የሚባለው ነገር ነው። ባሳለፍነው ቅዳሜ በክልሉ በቦረና ዞን በሞያሌ ከተማ የአገሪቱ መከላከያ ሰራዊት በተሳሳተ መረጃ ላይ ተመስርቶ ወሰደ ደው የተባለው እርምጃ ለብዙ ዜጎች ህይወት ማለፍ ምክንያት መሆኑ ተገልጿል። የፍትህ ቢሮ ቃል አቀባዩ አቶ ታዬ ደንደዓ ይህን አስመልክቶ ዶቼ ቬለን ጨምሮ ለተለያዩ መገናኛ ብዙሃን ድርጊቱ ሆን ተብሎ እንደተፈጸመና ፈጻሚዎቹም ሆኑ ትዕዛዝ ሰጪዎቹ ህግ ፊት መቅረብ እንደሚኖርባቸው ገልጿል። በጠራራ ፀሐይ ምንም ያልታጠቀ ህብረተሰብ ላይ በተሳሳተ መረጃ ነው ግድያው የተፈጸመው የሚለው ነገር ተቀባይነት እንደሌለው ነው። ቤት ውስጥ ቁጭ ብሎ ስራውን በሚሰራበት መንገድ ላይ የቀን ስራ የሚሰሩ ሰዎች ዝም ብሎ በጅምላ የሚተኮስበት ሁኔታ፣ ምንም ነገር ያልታጠቀ ሰው በጠራራ ፀሐይ ኦነግ ነው እንደዚህ ነው የሚባለው ነገር ፈጽሞ ተቀባይነት የለውም። ሆን ተብሎ ህዝብ ላይ የተፈጸመ ወንጀል ነው፣ የጦር ወንጀልም ነው እሱ ነገር። ህብረተሰብ በሰላም ሱቅ በሚነግድበት ምግብ ቤት ሆኖ ቁጭ ብሎ በሚበሉበት ቦታ ላይ ዝም ብሎ መትረየስ ማርከፍከፍ ፈጽሞ እንደዛ ነው የሚያዝብል ነገር የለውም። ፈጽሞ ስህተት ሊሆን አይችልም። ስህተት ነው ማለት ራሱ ለህብረተሰቡ ስድብ ነው። እንደውም አንዳንድ ሰዎች ተንበርከክ ተብለው በተንበረከኩበት እንደተገደሉ መረጃዎች ያሳያሉ። የአስቸኳይ ጊዜ አዋጁ መመሪያ ከኮማንድ ፖስቱ ፍቃድ ውጪ በጸጥታ ጉዳይ ላይ የፌደራል መንግስት፣ የክልል አካል ወይም ኃይል በህዝብ ይፋ የሚሆን መግለጫ መስጠት እንደማይችሉ ይጠቅሳል። ኮማንድ ፖስቱ እየወሰደ ያለው የእስራት እርምጃ ላይ ይፋዊ ምክንያት ባይሰጥም ጉዳዩን በቅርበት የሚከታተሉት ለአቶ ታዬና ለሌሎች ባለስልጣናት መታሰር መመሪያው እንደ ምክንያት ሊቀርብ እንደሚችል ይናገራሉ። ከጅምሩ የአስቸኳይ ጊዜ አዋጁን የሚያሳውጅ ምክንያት የለም የሚሉት የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ አባል አቶ ጥሩኔ ገምታ ኮማንድ ፖስቱ እንዲህ ያለ እርምጃ መውሰድ የቻለበትን ምክንያት ያብራራሉ። ወንጀል የሚፈጽሙ የግልጽ ኃይሎች እውነትን የሚናገሩ ሰዎችን አሳዶ ማሰር እስከ መግደልም ደረጃ የሚደርሱበት ሁኔታ አለ። ከዚህ ቀደም እንደ ዶክተር መረራ፣ በቀለ ገርባ እና ሌሎች የኦፌኮ አባላት አንድም የሰሩት ወንጀል የለም፣ ሰውን አልበደሉም፣ ስርቆት የፈጸሙት ነገር የለም። ነገር ግን እውነትን በህዝብ ፊት በአደባባይ ላይ ስለተናገሩ ነው። የአቶ ታዬ ደንደዓ ዛሬ ጠዋት ታሰረ መባልን ቢሆን እንግዲህ እውነት ከሆነ ማለት ነው፣ እውነትን ተጋፍጦ በመናገራቸው ነው ልታሰሩ የቻሉት እንጂ የተደበቀ ነገር አይደለም፣ ወይም ደግሞ ህዝቡ የሚያውቀውን ነው የተናገሩትን። ስማቸው እንዳይጠቀስ የፈለጉት ቀደም ሲል የጠቀስናቸው ግለሰብ ኮማንድ ፖስቱ እየወሰደ ያለውን እርምጃ በተመለከተ እንዲህ ይላሉ። ይሄ ምንድን ነው የሚያሳየው? መንግስት ለነገሩ ምን መንግስትም አለ ለማለትም ያስቸግራል በጣም እና በጣም ተስፋ መቁረጣቸውን የሚያሳይ ነገር ነው። እና አሁን ሀገሪቷ ላይ እየሄድና እየተካሄደ ያለው መከላከያ ሰራዊት የማፈን ነገር ነው። ከአንድ ከተማ ላይ እስከ 300-400 መከላከያ ነው በሜትሬስ በተለያዩ ከባድ መሳሪያዎች አሁን አካባቢውን ችግር እያደረሱ ያሉት። አቶ ታዬ ደንደዓ በኦሮሚያ ፍትህ ቢሮ ቃል አቀባይ ሆነው ከመሾማቸው አስቀድሞ የኦሮሞ ነጻነት ግንባር አባል ነህ በሚል ተከሰው ለአስር ዓመታት በእስር ቆይተዋል። አቶ ታዬን ጨምሮ ሌሎች የታሰሩበት ምክንያትም ሆነ የሰብአዊ መብት አያያዛቸው ላይ የበለጠ መረጃ ለማግኘት ወደ ኮማንድ ፖስቱ ሴክሬታሪያትም ሆነ
አጣሪ ቦርዱ አባላት ጋር ደጋግመን ብንደውልም አልተሳካልንም። መርጋዮናስ የኢትዮጵያ መንግስት ጦር ሰራዊት በነገሌ ቦረና ሞያሌ ከተማ ነዋሪዎች ላይ ባለፈው ቅዳሜ የፈጸመው ግድያ በመሸሽ ወደ ኬንያ የተሰደዱት ኢትዮጵያውያን ቁጥር ከ8000 መብለጡን የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCR አስታወቀ። በኬንያ የUNHCR ተጠሪ ኢቮን አንዴጂ እንዳሉት ስደተኞቹም እስካሁን በቂ ምግብ፣ መጠለያና ሌሎች መሰረታዊ ቁሳቁሶች አላገኙም። አብዛኞቹ ስደተኞች ሴቶችና ህፃናት ናቸው። የአዲስ አበባ ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ዝርዝር ዘገባ ልኮልናል። በቦረና የምትገኘው በሞያሌ ከተማ ኗሪ በሆኑት ሰላማዊ ኢትዮጵያውያን ላይ በተፈጸመ ግድያ በርካታ ኗሪዎች በመሸሽ ወደ ወረቤት ኬንያ እየተጠለሉ ይገኛሉ። ይህ ድፍጸም የታደው በተሳሳተ መረጃ ነው የሚለው ለበርካታ ጊዜ ተወስቷል። በብሔራዊ የአደጋ ስጋትና አመራር በኩል አስፈላጊ ከሆነ እርዳታ ለማቅረብ የተሰባሰበ መረጃ እየተጠበቀ መሆኑን ኮሚሽነሩ አቶ ምትኩ ካሳ ለመገናኛ ብዙሃን ገልጸዋል። በእኛ በኩል ሸሽተው በኬንያ ወሰድ ላይ የሚገኙ ኢትዮጵያውያን ምን ላይ እንደሚገኙ ለማጣራት በኬንያ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በስፍራው ተጠሪ የሆኑትን በስልክ ያነጋገርኳቸው ወይዘሮ ኢቮን ንዴጌ ይባላሉ። አሁን ባለበት ሁኔታ መስሪያ ቤታችን ወደ 8200 ያህል የሚሆኑ ኢትዮጵያውያን ድንበሩን በመሻገር ከሙያሌ ሸሽተው እዚህ በኬንያ የሚገኙ ናቸው። ከነዚህ በርካታዎቹ ሴቶችና ህፃናት ናቸው። ብዙ ነገር ነው የሚያስፈልጋቸው። የህክምና አገልግሎት፣ ምግብ፣ የመጠጥዋ፣ የንጽህና መገልገያዎች፣ የመጠለያ ጣቢያ የመሳሰሉት። ከነዚህ ውስጥም በጠረፉ አካባቢ የሰላም እጦት ስጋት ስላደረባቸው ጥገኝነት እየጠየቁ የሚገኙም ናቸው። ስለዚህም ተመልሰው ወደ ሙያሌ ለመግባት ስጋት ያደረባቸው ናቸው። በስፍራው ጭንቅንቅ በመሆኑ እዚህ የአካባቢው ኬንያውያን ጊዜያዊ መጠለያ እያዘጋጁላቸው ይገኛሉ። በኢትዮጵያ የስደተኞችና ከስደት ተመላሾች መስሪያ ቤት በኩል ኃላፊው አቶ ዘይን ጀማል በዚህ ጉዳይ ላይ አነጋግሬያቸው የሰጡት ምላሽ እኛ ላይ በለከተን እኛ የሚገባው ከሌላ ሀገር የሚመጣ ስደተኛ እንጂ የሚሰደድ ስደተኛማ አይመለከተንም። ስደት ተመላሾች ይላል እኮ እነዚህ ተሰዳጆች ናቸው። ከማዶር የሚመጣው ለምሳሌ አሁን የሚመጣው ይህን የሚመጣው ሁሉም አይደለም፣ ሌበር ሚግራንቱ ምናምን አይደለም። ኢንቲቲዋን ኮንቬንሽን የስደተኛ ኮንቬንሽን የሚመለከተው ስደተኛ ኢትዮጵያዊ ስደተኛ በሌላ ሀገር የሚኖር ስደተኛ ሲኖር እንቀበላለን፣ ሲመለስ እንቀበላለን። ደግሞ ከጎረቤት ሀገር ወይም ከሌላ ሀገር በቢሮ ኦፍ ፕሮቴክሽን ምክንያት ተሰዶ ሲመጣም እንቀበላለን። ተቀብለን እዚህ እናስተናግዳለን እንጂ እኛ የሚወጣው አሁን የሞያሌው አይነቱን አይመለከተንም። የእኛ ማንዴት አይደለም። ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ። አዲስ አበባ ከተማ አጠገብ ላፍቶ ክፍለ ከተማ ወረዳ 01 ሰፈራ ሃና ማርያም የተባለ አካባቢ ነዋሪዎች ህገወጥ ተብለው ቤቶቻችን ፈረሱብን በማለት አቤት አሉ። ቤቶቹ መፍረስ ከጀመሩ ዛሬ ሳምንት እንደሞላቸውም ነዋሪዎቹ አስታውቀዋል። ቤት አፍራሾቹ ቤቱን ካፈረሱ በኋላ ቆርቆሮውን ወስደው ይሸጣሉ ሲሉም ነዋሪዎች ተናግረዋል። አካባቢው ላይ በሺ የሚቆጠሩ ቤቶች እንዳሉም አስታውቀዋል። ዝርዝሩን አዜብ ታደሰ አዘጋጅተዋለች። በላፍቶ ክፍለ ከተማ ሃና ማርያም ወረዳ አንድ ልዩ ቦታው ናሆም አደባባይ በተባለ ቦታ የሚገኙ ነዋሪዎች እንደተናገሩት ቤት ፈረሳው የጀመረው ልክ የዛሬ ሳምንት ነው። አካባቢው ላይ ከአስር ዓመት በላይ ኖር ያለው ያሉት ባለትዳርና የልጆች አባቱ አቶ ሸዋንግዘው አበበ ቦታው ለባለ ሀብት ይሰጣል ተብለናል ብለዋል። በቃ ለባለ ሀብት ከውጭ ሀገር የሚመጡ ለዲያስፖራዎች ተሽጠዋል። ቦታው ልቀቁ ነው ያሉ። እኛ የምናውቀው ነገር የለም። ከገበሬ ነው ገዝተን የገባነው። ገበሬው ግምት አልበላሁበትም እንዴት ይሸጥብኛል መሬቴ ብሎ ሲንተሲል እዛ በቃ በዱላ በጥይት መጨብጨብ ነው። ህዝቡን ዞር ብሎ አያዩ። ወደ 50 ሺህ ቤት የሚሆን ነው ያለው። አሁን ሁሉም ይፈርሳል ተብሏል። ካርታ ያለው ራሱ እየፈረሰ ነው። አብሮ ቤቱ የፈረሰበት በየቦታው ዘመድ ተጠግቷል። ግማሹም እዛው ሜዳ ላይ ነው ያሉን። ስማቸው እንዳይጠቀስ የጠየቁን የአካባቢው ነዋሪ በበኩላቸው ኮማንድ ፖስቱ ለአንድ ቀን በፈረሳው መሳተፉን ተናግረዋል ብለዋል። እንግዲህ ሄደው ጠይቋል። ኮማንድ ፖስቱ እኔ ከዋጁ በኋላ ነው ያፈረስኩት እኔ ጨርሼ ወጥ
አፍርቻለሁ። አንድ ቀን ነው እሱ እንግዲህ አሉ ነው አንድ ቀን አፍርቼዋለሁ። ይሄ ምን ግን እኔ አይመለከተኝም የሚል መልስ ሰጠን ነው የሚሉት። የደረሰልን አካል የለም፣ ህፃናት ልጆቻችን በየሜዳው ተበትነዋል ያሉን ስማቸው እንዳይነገር የጠየቁን ሌላ ግለሰብ በበኩላቸው ምሬታቸውን ገልጸዋል። ንፋስ ስልክ ላፍቶ አና ማርያም አካባቢ በጣም ችግር ላይ ነው ያለ ነው። በጣም የደረሰልንም አካል የለም እስካሁን እንዳለ የህፃናት ሜዳ ላይ ተበትነውብን ያሉት። 7-8 ዓመት የቆየ ቤቱን ላይ ነው እየፈረሰብን ያለው። አዳዲስ የተሰሩ ቤቶች ዳር ላይ ነበሩ። እናፈርሳለን ብለው የተወሰኑ ቤቶችን አፈረሱና ከዛን ከሁለተኛው ቀን በኋላ ዶዘር ነው ይዘው የመጡና የቆዩ ቤቶችን ጭምር ነው እንዳለ ያወደሙትና ህፃናቶች ከትምህርት ቤት ሲመለሱ ቤት በላያቸው ላይ ፈርሶ ነው የጠበቃቸው። እንዳለ በቃ ሰው እንደታመመ ቤት ውስጥም ላው ላይ ፈረሰበት አለ። ቃል ወጣም ቆርቆሮ ሮጦ እየተሽቀዳደሙ ቆርቆሮ እየነቀሉና እየወሰደ በመኪና እየጫኑ ቆርቆሮን ይሸጣሉ። ግድግዳውን ደግሞ በዶዘር ያፈርሳሉ። በጣም ያሳዝናል። በጣም እንግዲህ አሁን እንደዚህ ቤታቸው የፈረሰባቸው ሰዎች የት ነው ያሉት? ሜዳ ላይ ነው። በየቦታው ዝም ብሎ ነው በቃ ሜዳ ላይ ነው የወደቁት እና በጣም ያሳዝናል። መጠለያ እንኳን ሸራ ወጥሮ እንኳን መቀመጥ አይቻልም። ሲጀመር እዛ ቦታ ላይ በቃ ሰውን በአይን እንኳን ማየት አይፈልጉም። በጣም የሆነ እኔ ምን አይነት አረመናዊ ምን አይነት በቀል እንደሆነ አልገባንም። በጣም ያሳዝን። የዛሬ 2 ዓመት እንደዚሁ በጣም ብዙ ህዝብ ተፈናቅሎ ነበረ እና ይኸው አሁንም ሀገሪቷ በዚህ ሁላ ውዥንብርና በዚህ ሁላ መከራ ሰዓት ላይ ቤት ማፍረስ ማለት በጣም ያሳዝናል። በጣም ነው ሰው ውስጡ የተነካው እና የውጭ ሀገር ዜጋ አይደለንም እንግዲህ በሀገራችን ላይ ይህን ያክል ኢሰብአዊ ድርጊት ነው እየተደረገብን ያለው። ቤቱ የሚፈርስበት ምክንያት ተነግሯችኋል? ምንም እንደሆነ ምክንያት እኔ በጣም ግራ ከሚገባሽ እኔ ምን አይነት ወንበዴ እንደሆነም አናውቅም። ደንብ የሚባል አለ። ግድግዳውን በዶዘር ያፈርሳሉ፣ ቆርቆሮውን ጭነው ይሄዱና ሸጠው ደግሞ ተመልሰው ይመጣሉ። በቆርቆሮ ነው የሚከፈላቸው ነው የሚባለው። የሰው ሀገር ዜጎች እኮ የሶማሌ ስራ የምን ስደተኞችን እኮ መጠለያ ሰጥቶ እያኖረ እኛ ደግሞ በሀገራችን ላይ ምንም በሌለበት በዚህ ጠራራ ሳይ ህጻናቶች በትምህርት ቤት ባሉበት ሰዓት ያለ ማስጠንቀቂያ በሰው ላይ ነው ቤት እየፈረሰ ያለው እና እውነት የመንግስት ነው ወይ እንዲህ እያደረገ ያለው? ደግሞ መንግስት አይደለም ምንዳዴ ደግሞ ለመንግስት አቤት በቃ ህግ ውጥ ናቸው ነው የሚለው። ሰው ወዶ አይደለም እዛ በረሃ ላይ ሄዶ የወደቀው ምንም አማራጭ ስላጣና ምንም ስለሌለው ያለችውን ነገር አሟጦ ከገበሬ ላይ ነው ቦታ በገንዘቡ ገዝቶ ነው ዝም ብሎ የመንግስትን መሬት ሄዶ አይደለም የወረረው። ደግሞ ህጋዊ እንዳይገዛ ደግሞ አቅም የለው መንግስት የህዝቡን የቤት ጥያቄ መመለስ አልቻለም። በተለያዩ የሀገሪቱ ክፍል የሚታየው ቀውስ ሳያበቃ ቤት ማፍረሱ ለምን እንደሆነ አልገባንም ያሉት ነዋሪው አፍራሾቹም ቢሆኑ ኮማንድ ፖስቱን ተማምነው ነው ሲሉ ተናግረዋል። ኮማንድ ፖስቱ ያው ለነሱ ለመግደል፣ ለማሰር፣ ለመርገጥ የፈለጋቸው ነገር አሁንም እቺን ፈረሳ ተገን ያደረጉት ኮማንድ ፖስቱ ስላለ በዚች ምክንያት ህዝብ እንዳይነሳ፣ ህዝብ መብቱን እንዳይናገር ምክንያት በማድረግ የዜጎችን እንትን ለመርገጥ እንዲመቻቸው ብለው ነው። በዚህን ሰዓት ቤት ፈረሳ አስበሽዋል? አገሪቷ በነውጥ ላይ ከዳር እስከ ዳር አገሪቷ በብጥብጥ ላይ እያለች በዚህን ሰዓት ደግሞ የዜጎችን ቤት በቃ እነዚህ ዜጎች መንግስት እንኳን ቦታውን ከፈለገ ለእነዚህ ዜጎች መጠለያ አዘጋጅቶ ነው ማፍረስ ያለበት። ዜጋ ናቸው በቃ ዜጋ። የዛሬ 2 ዓመት ግድም ቦሌ ክፍለ ከተማ ገርጂ አካባቢ ወረገኑ የሚባል ቦታ ላይ በህገወጥ የመሬት ወረራ ተገንብቷል የተባሉ በሺዎች የሚቆጠሩ ቤቶች መፍረሳቸው ይታወሳል። ባለፈው ሳምንት ሐሙስ በነፋስ ስልክ ለሙ ላፍቶ ክፍለ ከተማ ወረዳ 01 ስለጀመረው የቤት ፈረሳ ጉዳይ ለመጠየቅ የቀበሌውን የስራ አስፈጻሚ አቶ ፍጹም ካሳይንና የአዲስ አበባ ከተማ መስተዳድር የኮሚኒኬሽን ጉዳዮች ኃላፊ ወይዘሮ ዳግማዊት ሞገስ ጋር ያደረግነው ተደጋጋሚ የስልክ ሙከራ አልተሳካም። አዘብ ታደሰ። የኢትዮጵያ መንግስት ከሩሲያ ጋር በመተባበር ሊያስገነባው ያቀደው የኒውክሌር ጣቢያ ለሰላማዊ ኃይል ማመንጫነት ብቻ እንደሚውል የኢትዮጵያ ውጭ ጉዳይ ሚኒስቴር በድጋሚ አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ዛሬ በመደበኛ ጋዜጣዊ መግለጫቸው ከኒውክሌር ጣቢያ ግንባታው በተጨማሪ የኢትዮጵያና የጅቡቲን ግንኙነት፣ የበርበራ ወደብ አጠቃቀምንና ውዝግቡን በሚመለከትም ማብራሪያ ሰጥተዋል። ጌታቸው ተላ ኃይለ ጊዮርጊስ ጋዜጣዊ መግለጫውን ተከታትሎ ተከታዩን ዘገባ ልኮልናል። ቃል አቀባዩ ከዘረዘሩት በርካታ ነጥቦች በቅድሚያ ከሰሞኑ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ይፋዊ ጉብኝት ማድረጋቸው የሚታወስ ሲሆን ከኢትዮጵያ ጋር ካደረጓቸው የልማት ትብብር መስኮች በኒውክሌር ተከላ ከስምምነት የተደረሰበት ዘርፍ እንደሆነ ነው። በዚህ ላይ ቢያብራሩልኝ በማለት ጥያቄውን ያቀረብኩላቸው ለአቶ መለስ አለም ነው። ጉዳዩ ለሰላማዊ አገልግሎት የሚውል ነው፣ ለኤነርጂ የሚውል ነው። ኢትዮጵያ ውስጥ አሁን ካለው አማራጭ የሆኑ የኃይል ድሎች ያስፈልጉናል። የጂኦተርማል መጠቀም ችለናል።
በውሃ አገራችን ትልቅ ምቅ ብቻ ሳይሆን ደስራ ያለ ያለ ፕሮጀክት አለ። በነፋስ ሰርተናል። ከዛ በተጨማሪ ግን አሁን ከወዳጆቻችን ጋር ሆነን እንሰራበት የኒውክሌር ኤነርጂ ነው። ይሄ ለሰላማዊና ለሰላማዊ አማራጭ ብቻ የሚውል ነው። ከጅቡቲ ጋራ በድንበር አካባቢ የጋርዮሽ ስብሰባ እንደተካሄደ ይታወቃል። ይዘቱ ምን ይመስላል በማለት ለቃል አቀባዩ ጥያቄ ቀርቦላቸው የጋራ የድንበር አስተዳደራዊ ስብሰባ በዋነኛነት ትኩረቱ በጋራ ድንበር አካባቢ ባሉ ኢሚግሬሽን አገልግሎቱን ሰጣለን። ኢሚግሬሽን አገልግሎቱን እንዴት ነው ፈጣን ማድረግ የሚቻለው? እንግልት የማይኖርበት ማድረግ የሚቻለው እንዴት ነው? በሚል ጉዳይ ነው የሚመክሩት። በጋራ ድንበር አካባቢ ያለ የጤና ችግር በአገራችን ላይ በጋራ ድንበር አካባቢ በሚኖሩ ወገኖቻችን ላይ ችግር እንዳይፈጠር እንዴት ነው ማድረግ የሚቻለው? ድንበር አካባቢ የሚኖሩ ህዝቦች ከመኖሩ በፊት ጀምሮ እንደ ህዝብ አንድ ላይ የኖሩ ህዝቦች ናቸው። ተመሳሳይ ቋንቋ የሚናገሩ ስነ ልቦናቸው አንድ አይነት የሆነ ተመሳሳይ የሆነ እሴቶች ያሏቸው ህዝቦች ናቸው። መንግስት ፈቀደም አልፈቀደም ህጋዊ የሆነ ብቻ ሳይሆን ሌላ መልክ የሚገለጽ የንግድ ግንኙነት አላቸው። ስለዚህ ይሄንን የኢኮኖሚያዊና ማህበራዊ ግንኙነት ዘመናዊ የማድረግ በእነዚህና ሌሎች ተዛማቾች ጉዳይ ላይ የሚያተኩር ነው። ስለዚህ የጋራ ድንበር ኮሚሽን ስብሰባ በወደብ ላይ አያተኩርም። ኢትዮጵያ እንዳማራጭ በበርበራ ወደብ ለመጠቀም ከሶማሊላንድ ጋራ የስምምነት ውል እንዳላት ይታወቃል። ወደቡን ከሌላ የውጭ አካል ጋራ ሀገሪቱ መፈራረሟን በኢትዮጵያ በኩል እንዴት ይታያል ለሚለው ቃል አቀባዩ መለስ አለም ሲያስረዱ የበርበራ ወደብን በተመለከተ በዲፒ ወርልድ እና በሶማሊላንድ አስተዳደር መካከል ከአንድ ዓመት በፊት ነው ስምምነት ተደርሶ ሲሰራበት የቆየው። ኢትዮጵያ እዚህ ስምምነት አካል ሳትሆን ብትቆይም ለሰብአዊ አገልግሎት እንዲሁም ለአንዳንድ ውስን የሆኑ የወጪ እና ገቢ ምርቶቻችን ወደቡን ስንጠቀምበት ኖረናል እና ቆይተናል። በሶማሊላንድ እና ሶማሊያ መካከል ያለውን ጉዳይ በተመለከተ የሁለቱ የሶማሊያ ህዝቦች ውስጥ ጉዳይ ነው። እዛ ጋር ኢትዮጵያ ጣልቃ የምትገባበት ምንም ምክንያት የላትም። ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ። አዲስ የተመሰረተው የፌደራል ጀርመን ጥምር መንግስት ተጨማሪ የልማት እርዳታ በማድረግ ለአፍሪካ ትኩረት መስጠቱን ለማሳየት ይፈልጋል። የፖለቲካ ጉዳይ ተንታኞች በበኩላቸው የትብብር ሥራ መርሃ ግብሩ ቀደም ሲል በነበረው ጥምር መንግስት ውልና እቅድ ላይ የተመሰረተ እንጂ ብዙ አዳዲስ ነገሮችና ለውጦች አይታይበትም በማለት እቅዶቹ ባዶ ተስፋ ሆነው እንዳይቀሩ ያስጠነቅቃሉ። የዶይቼ ቬለው ዳንኤል ፔልስ ከበርሊን ላጠናቀረው ዘገባ አዘብ ታደሰ። አዲስ ለተመሰረተው የጀርመን ጥምር መንግስት አፍሪካ ትኩረት አይደለችም ማለት አይቻልም። በጥምር መንግስቱ ውል ላይ አህጉር አፍሪካ 28 ጊዜ መጠቀሷ የጀርመን መንግስት ዋነኛ አጋር መሆኗን አመላካች ነው የሚሉ አሉ። በጀርመን ፍራይቡርግ ከተማ የአፍሪካ ጉዳዮችን የሚያጠናው አኖርድበርግ ስትራሰር ተቋም የአፍሪካ ጉዳይ ተመራማሪ አንድሪያስ ሚለር እንደሚሉት ከዚህ ቀደሙ ጋር ሲነጻጸር በአዲሱ ጥምር መንግስት ምናልባትም የአፍሪካ ጉዳይ በስፋትና በተደጋጋሚ ተነስተዋል። እንደኔ እምነት በሚደንቅ ሁኔታ በአዲሱ ጥምር መንግስት ውል ላይ አፍሪካ በተለያዩ ቦታዎች ጎልታ ትታያለች ማለት ይችላል። እውቅናም ማግኘቷ ይታያል። ካለፈው የመንግስት ስምምነት ውል ይልቅ በአዲሱ በጣም በጠንካራ ሁኔታ አፍሪካ ተጠቃሽ ነች። ባለፈው አመት ጀርመን የቡድን 20 ሊቀመንበር በሆነችበት ጊዜ ከጎረቤት አህጉር ጋር አዲስ የትብብር ግንኙነትን ለመፍጠር በእኩልነት ከአፍሪካ ጋር እንዲሁም ማርሻል ፕላን ለአፍሪካ የተሰኙ ሁለት መርሃ ግብሮችን ቀርጻ አቅርባለች። ይሁን እንጂ ይህንን መርሃ ግብር ተከትሎ ተግባራዊ የሆነው የትብብር ስራ እስካሁን ጥቂት መሆኑ ተመልክቷል። ቢሆንም ይላሉ ጀርመናዊው የክርስቲያን ዲሞክራቲክ ፓርቲ አባል የአፍሪካ ፖለቲካ ጉዳይ ምሁር ፍራንክ ሃይንሪሽ፣ በአዲሱ ጥምር መንግስት ስምምነት ውል ላይ አፍሪካ በተደጋጋሚ በመነሳቷ አፍሪካን ያካተተው 179 ገጾች ያሉት የጀርመን መንግስት አዲሱ የስምምነት ውል ጀርመን ጉዳዩን ከልብ እንዳጤነችው ማሳያ ነው። የአፍሪካ ጉዳይ ይተዋል የሚል ስጋት የለኝም ሲሉም አክለዋል።
بزي مسرت قدم مسيل بجرمن منغست بأفريقا يتقبرالو تبلو بوانا نتي تقمت وتكود ديوش قد اي نتي نورات شوال بأديسو يلمات موالن وايفست هقا ماكاني نتم بزو انستنيان ناتقا قن ينقد سراوش ود أفريقا اندي متو يتدرقال يجرمن ومرايت منغست انجلا ميركل يجرمن كوبان يوش لأدقا انداي قالتو በጀርመኑ የውጭ ብድር እና ዋስትናዎች አማካኝነት እንዲሻሻሉ ይደረጋል የልማት እርዳታውም መሻሻል ይኖርበታል ከሀገራችን የልማት ፖሊሲ የኢኮኖሚው ልማት እንዴት እንደሚጀመር ማወቅ አለብን ሲሉም ቃል መግባታቸው ይታወሳል ይህን ጉዳይ በተመለከተ የኩባንያ ማህበራት ጥምረት በተደጋጋሚ ጥያቄ ቢያቀርቡም እስካሁን አመርቂ ውጤት አላገኙም በአፍሪካ የጀርመን ንግድ ማህበር ሊቀመንበር ስቴፈን ሊፕሊንግ በበኩላቸው ያለፉት ጊዜያት ያፈጻጸም ጉድለቶች ይስተካከሉ ሲሉ ያስጠነቅቃሉ ለልማት እርዳታና ለመከላከያ የሚሆን ወጪ በደምሩ ወደ 2 ቢሊዮን ዩሮ ተመድቧል በጀርመን የአረንጓዴው ፓርቲ የልማት መምሪያ ቃል አቀባይ ኡቨ ኬክሪትስ ለልማት እርዳታ እንደሚሰጠው ሁሉ ለመከላከያ ድጋፉም ያን ያህል ወጪ ይጨምራል የሚል እምነት እንደሌላቸው ገልጸዋል አሰ ወስታ ሁት ወድ ዋይስ ኢክ ኒት አንድ እኩል የሆነ ማለትም ለመከላከያ ከሚሰጠው ድጋፍ ለልማት እርዳታው የሚሰጠው ድጋፍ በፍጥነት ያድጋል የሚል እምነት የለኝም ይህ ከሆነ የልማት ትብብር እርዳታውም በፍጥነት ይጨምራል ማለት ነው ይህ ይሆናል የሚል እምነት የለኝም ያ ወስታም እንደሆነ glaube ich einfach nicht ለአፍሪካ ሌሎች ቃል የተገቡ ነገሮች ሁሉ ተፈጻሚነት ያገኙ እስካሁን ምንም ግልጽ የሆነ ነገር የለም ከቢቀጥሉ ታመታት ጀምሮ የጀርመን ውጪ ፖሊሲ ትኩረት በምዕራብ አፍሪካ ይሆናል በሳህል አካባቢ ሀገራት ጀርመን ለበርካታ ታመታት አክራሪ እስልምና ተከታዮችንና የተደራጁ ወንጀለኞችን ለመውጋት የምታደርገውን ድጋፍ አጠናክራ መቀጠል ተፈልጋለች በእነዚህ ሀገራት አካባቢ ወደ አውሮፓ የሚሻገሩ ስደተኞች የሚጓጓዙበት ዋንኛ መስመር መሆኑም እሙን ነው በሌላ በኩል የጀርመን የአፍሪካ ፖሊሲ ላይ ያልተጠቀሰ ዋና ጉዳይ ቢኖር አዲሱ የጀርመን ጥምር መንግስት በአፍሪካ በነበረው የቅኝ ግዛት ዘመን ያሳደረውን ቅሬታ ከሀገራቱ ጋር ለመፍታት እንደሚፈልግ ውሉ ላይ መስፈሩ ነው ይሁን እንጂ በደቡብ ምስራቅ አፍሪካ ላይ በመተገኘው በቀድሞዋ የጀርመን ቅኝ ግዛት ሀገር በዛሬዋ ናሚቢያ የዘመናት የዘር ማጥፋት ወንጀል የተፈጸመበትን የሚያሳይ ግልጽ የሆነ መረጃ የለም የሁለቱም ሀገራት መንግስት ከጎርጎሮሳዊ 2015 ጀምሮ በጉዳዩ ላይ ቢመክሩም ያገኙት ውጤት የለም በሁለቱ ሀገራት መካከል የተካሄደው መቋጫ ያጣው ድርድር በናሚቢያ ተስፋ መቁረጥና ንዴትን ቀስቅሷል አዲሱ የጀርመን ፌደራል መንግስት ድርድሩን በተሳካ ሁኔታ ካላጠናቀቀ በአካባቢው ቢያንስ ተቀባይነቱ ሊያጠለሽ ይችላል አዜብ ታደሰ ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። አፍሪካዊ ስረ መሰረት ወደ ተባለው ሳምንታዊ ዝግጅታችን እንለፍ። አፍሪካዊ ስረ መሰረት የአፍሪካ ታሪክ የሚጀምረው ከየት ነው? የሰው ልጅ መገኛስ ከወዴት ነው? አፍሪካ ብዙ ተጉዛለች። ዶቼ ቬሌ ለአፍሪካ ጉዞ መንገድ የጠረጉ ሰዎች ማንነት ያስተዋውቃቸዋል። የዶቼ ቬሌን አዲስ ተከታታይ ዝግጅቶች ያድምጡ ይመልከቱ አሁን በሬዲዮና በማህበራዊ መገናኛ ዘርፎች ከግብርና እስከ ጦር መሪነት የያ ናና አሳንቴው አስደናቂ ህይወት ባጭሩ በሃኛው ክፍለ ዘመን መንደርደሪያ ላይ ዛሬ ጋና ብለን በመንጠራት ምድር የብሪታንያ ቅኝ ገዦችን ተፋልመዋል የኒህ አፍሪካዊ ትክልፈተ ዜና ከተሰማ አንድ ምዕት ዓመት ሊደፈን ጥቂት ቢቀረውም ያ ናና ዛሬም ድረስ በጋናና በአፍሪካ ልዩ በሆነ መልኩ እጅግ ብርቱና ጠንካራ ሴት ተደርገው ይወደሳሉ። ፒናዶ አብዱ ያቀረበችውን ዘገባ ማንተጋፍቶት ስለሺ እንደሚከተለው አቀናብሮታል። ዝም ብሎ ምናኛ ብርቱማን እንዳይመስላችሁም የብሪታንያ ቅኝ ገዢዎች በጃቸው ሊያስገቡት የቋመጡለት ባሻንቲዎች ባህል ዘንድ እጅግ የተከበረው የወርቅ ብርቱማን ነው። ያ ናና አሳንቲዋ ለዚዮን በር ለመፋለም የተዘጋጁ ብቸኛዋ ሴት ነበሩ። እንደ ጎርጎሪዮስ አቆጣጥር በ1840
አሁን ጋና ብለን በመንጠራት ሀገር በያኔዋ ያሻንቲ ግዛት ኤጂሱ ውስጥ ተወለዱ። ያ አሳንቲዋ በለጋድሚያቸው ተድረው አንዲት ሴት ልጅ አፍርቷል። በጋና ጋርደን ሲቲ ዩኒቨርሲቲ የታሪክ ተመራማሪና ፕሬዝዳንቷ ዶክተር ቪልሄልሚና ዶንኮር የያ አሳንቲዋ የህይወት ጉዞ ጅማሬን እንዲቃኛሉ። ህይወትን ሀብለው የጀመሩት እንደማንኛውም መደበኛ ሰው ነው። የለውዝ ተክል፣ ሽንኩርትና ሌሎች ለምግብ የሚሆኑ ተክሎችን የሚያመርቱ ገበሬ ነበሩ። የያ አሳንቲዋ ህይወት ፍጹም የተቀየረው ወላጆቻቸው ሲሞቱ ነው። የኤጂሱ መሪ የነበሩት ወንድማቸው ኳሲ አፍራኔ እሳቸውን ንግስትና ሲሉ ሰየሟቸው። ሆኖም ኳሲ አፍራኔ ብዙ ሳይቆዩ በ1894 ዓመተ ምህረት በሞት ተለዩ። ከሁለት ዓመት በኋላ ከያ አሳንቲዋ 10 የልጅ ልጆች መካከል አዲስ መሪ የሆኑት አንደኛው በብሪታንያ ቅኝ ገዢዎች ለግዞት ሲዳረጉ ያ አሳንቲዋ ወኪላቸው ሆነው ኤጂሱን አስተዳደሩ። ይህ ስልጣንም በ1900 ዓመተ ምህረት ከብሪታንያ ተወካዮች ጋር እንዲገናኙ ከተጋበዙት የጎበዝ አለቆች አንዱ እንዲሆኑ እድል ሰጣቸው። በስብሰባው ወቅት የብሪታንያ ተወካይ ሰር ፍሬድሪክ ሚሼል ሆርክሰን ወርቃማው በርጩማ ላይ ለመቀመጥ እንዲመጣለት ጠየቀ። ወርቃማው በርጩማ በአሻንቲዎች ዘንድ እጅግ ክብር የሚሰጠው እንጂ ማንም ዝም ብሎ የሚቀመጥበት አይደለም። የአሻንቲ ጎሳ አለቆች ወርቃማውን በርጩማ አሳልፎ ለመስጠት ጫፍ ላይ በደረሱበት ወቅት ያ አሳንቲዋ አሁንም ድረስ ዝነኛ የሆነውን ንግግር አሰሙ። እናንተ ያሳንቲ ወንዶች ወደፊት የማትራመዱ ከሆነ እኛው እንጓዛለን። ለእንስት ያገሬ ዜጎችም ጥሬን አስተላልፋለሁ። ነጮችን እንፋለማለን። ከመካከላችን የመጨረሻዋ እንስት በጦር አውድማው እስክትወርቅ ድረስ እንፋለማለን። እናንተ ጎሳ አለቆች የማትዋጉ ከሆነ ያንበሳ ጎፈራችሁን በኔ ቀሚስ ብትቀይሩት ይሻላል። ባገሪቱ ተቀስቅሶ የነበረው ጦርነት የወርቃማው በርጩማ ጦርነት በሚል ይታወቃል ነበር። የያ አሳንቲዋ ጦርነት የሚል ስያሜ የሰጡትም አሉ። ዶክተር ቪልሄልሚና ዶንኮር ያ አሳንቲዋ ለምናምንበት ነገር በጽናት እንድንቆም አስተምረውናል። ለጎሳቸውም ሆነ ለሌሎች በጣም የሚጨነቁ ነበሩ። ቢያንስ ለዓላማቸው ለመቆም እጅግ ይቆረጡ፣ ለወገናቸውም በጽናት ለመፋለም የተዘጋጁ ነበሩ። ለአሻንቲ ክብር ሁሌም እንደተቆረቆሩ ነበር። ያ አሳንቲዋ በብሪታንያ ቅኝ ገዢዎች ላይ ጦርነቱን በማቀጣጠል ብቻ ሳይወሰኑ በጦርነቱ ንቁ ተሳትፎም አድርጓል። በጦር ግንባሮች ተገኝተው ወታደሮቻቸውን ስለማበረታታታቸው ብሎም ስንቅና ጦር ስለማቀበላቸው ማስረጃዎች አሉ። በወቅቱ 60 ዓመታቸው ነበር። የጦርነቱ ግለት መብረድ ጀመረው ልጃቸው በመያዟ እጃቸውን እንዲሰጡ ከተገደዱ በኋላ ነበር። ብሪታንያውያን ያ አሳንቲዋን ህንድ ውቅያኖስ ላይ ወደምትገኘው ሲሸልስ አጋዟቸው። እዛም እንደ ጎርጎሪዮስ አቆጣጠር በ1921 ህይወታቸው እስካለፈችበት ጊዜ ድረስ በግዞት ቆይቷል። በዚህም አለበዚያ ግን ብሪታንያውያን ወርቃማውን በርጩማ ማግኘት አልቻሉም። ያ አሳንቲዋም በጋናውያን ብቻ ሳይሆን በሌሎችም ዘንድ ክብርና ሞገስን ተጎናጽፏል። ዳንኤል ባከር ግሎቨር ጋናዊ የፊልም ባለሙያና የፖለቲካ ነብናቢ ወይም ኮሜንታተር ነው። ያ አሳንቲዋን የጋና የነጻነት ተጋድሎን ያቀጣጠሉ የነጻነት ፋኖ ሲል ይገልጣቸዋል። ለአሻንቲዎች በተዘዋዋሪ ደግሞ ለጋናውያንና ለአፍሪካውያን ይህ የገዛ መሬታችን ነው፣ ማንም ከባህር ማዶ ሰርጎ እየገባ እንዴት መኖር እንዳለብን አይነግረንም ይሉ የነበሩ ናቸው። እና ደግሞ የጦርነቱን የመሪነት ካባ በመደረብ ሴቶች ከወንዶች እኩል ናችሁ፣ ሁለተኛ ዜጋም አይደላችሁም በማለት ይሰበኩ ናቸው። ይህ በእርግጥ አሁንም ድረስ እጅግ ጠቃሚ መልእክት ነው። የያ አሳንቲዋን ውርስ ለማስቀጠል ጋና ውስጥ እጅግ ምርጥ ከሚባሉ የሴቶች የሁለተኛ ደረጃ ትምህርት ቤቶች አንደኛው በስማቸው ተሰይሟል። ትውስታቸውም በመጽሐፍት፣ በፊልሞች፣ በሬዲዮ ድራማዎች፣ በዘፈኖች ብሎም በመላው ሀገሬው ልቦና ውስጥ ተቀርጾ ይገኛል። ማንተጋፍቶት ስለሽ ያጠናቀረው ዘገባ ነበር። አድማጮች፣ ይህ ዘገባ አፍሪካዊ ስራ መሰረት በሚል ርዕስ ከጌርዳ ሃንክል ተቋም ጋር በመተባበር የሚቀርብ ልዩ ዝግጅት ነው።